መዝናኛ አንዳንድ አርቲስቶች ግን ቃለ መጠይቅ ሲደረግላቸው ህዝቡ ነው ሀብት የሚሉት ነገር ግርም አይላችሁ? ለዚህ ነው አገጠም አልባ ዘፈን የምዘፍኑብን። በቀደም አንዱ ደግሞ አይታይሽም ወይ በፍቅርሽ መያዝ የሚል ዘፈን እየተፈራገጠ ሲዘፍን እማማ አርገጫቸው የዚህ ልጅ አቋን ግን በፍቅር ሳይሆን በሰይጣን የተያዘ ነው ይመስላል ብለው ፈገግ አስብለውኛል። ጤና ይስጥልን አድማጮቻችን። ስነ ጽሁፍን የጀመረችው በልጅነት እድሜዋ ቢሆንም ወደ መድረክ ብቅ ማለት የጀመረችው ግን የኮሌጅ ተማሪ ያለች ነው። ደራሲ፣ መምህርት፣ የወግ ጸሐፊና ገጣሚም ነች። በተለይም በተለያዩ መድረኮች በመታቀርባቸው የሚያዝናኑ ግን በማህበራዊና ፖለቲካዊ ጉዳዮች ላይ የሰላ ትችት ባላቸውና የማህበረሰቡን ህጸጽ በሚነቅሱ ወጎቿ ትታወቃለች። የዛሬዋ የመዝናኛ ዝግጅት እንግዳችን እፀገነት ከበደ። እፀገነት ራሷን በማስተዋወቅ ትጀምራለች። አዲስ አበባ ነው የተወለድኩት። የመጀመሪያ ኮሌጅ ትምህርቴን ኮተቤ ነው የተማርኩት። ስፋና ሲቺንግ ያጠናሁት ከዛ በኋላ አዲስ አበባ ዩኒቨርሲቲ ካልቸር ኤንድ ኮሚኒኬሽን የመጀመሪያ ዲግሪ አለኝ። ከዛ በኋላ እንግዲህ በተለያዩ የአማርኛና የእንግሊዝኛ መምህርት ሆኜ ሆነም እየሰራሁ ነው። ወደ 10-11 ዓመት ሆነኛል ማስተማር ከጀመርኩኝ። በምታቀርቢያቸው ወጎችና ግጥሞች ደግሞ የስነ ጽሁፍ ሰው ነሽና የጥበብ ሰው ይያልኩ ልቀጥል ወይስ መምህርት ይያልኩ ልቀጥል? እንደወደድሽ ብዙለሽም መግለጫ ነው መምህርት መሆን የጥበብ ሰው መሆን ለማህበረሰብ ዋጋ ያለው ነገር ማበርከት ስለሆነ ስለዚህ መምህርት ጸገነት ወይም የጥበብ ሰው ይያልኩ በተመቸኝ እንቀጥላለሁ ማለት ነው። ያው መድረክ ላይ በምታቀርቢያቸው ወጎች ማህበራዊና ፖለቲካዊ ህጸጾችን ነው የምትነቅሽውና በጣም የሰላ ትችትም ያላቸው አሉና ርዕሶቹን እንዴት ነው የምትመርጫቸው? የኖሩ ሰጉዴዎችን የምመርጠው እንግዲህ የማህበረሰቡ አባል ነው። አዲስ የምፈጥራቸው ነገሮች ሁሉም ማንኛውም ደራሲ ወይም ጸሐፊ እንግዲህ ተግቢር ነው የሚኮርጀው እውነተኛው ኑሯችን ማለት ነው። ስለዚህ እንደ ማህበረሰቡ አባልነቴ በተለያዩ ጊዜ ኦብዘርቭ ማድረጋቸው፣ ያነብብኳቸው፣ የገረሙ መስተካከል አለበት ማስተባቸውን ነገሮች ነው ወደ አእምሮ ይመጣሉ። ከዛ በኋላ እንጽፈው። እንደው እንዲህ አይነቱ መንገድ በእኛ ሀገር መድረክ አለመድንም። እንዴት አሰብሽው? በዚህ መንገድ ማህበረሰብን ማስተማር፣ ማህበረሰብን መተቸት፣ ፖለቲካውንም ማህበራዊ ኑሮውንም መተቸት ይቻላል ብለሽ እንዴት ተነሳሽ? የምኖርበት መንገድ ይመስለኛል። ብዙ ጊዜ ከሰዎች ጋር ባለን ግንኙነት ነገሮችን በዚህ መንገድ ማየት ወዳለሁና ማንኛውንም ጉዳይ ማክበድ አልፈልግም። ህይወቴን በጣም ሲምፕል ነው የራሴ ፐርሰናል ህይወቴ ማለት ነው። ከሰዎች ጋር ያለኝ ግንኙነት በተቻለ መጠን ስሙዝ ለማድረግ ሞክራለሁ። ሁሉም ሰው የሚያገኝ በመሳቅና በማሳቅ ነው እና የኑሮዬ ስታይል ነው እንጂ በዚህ መንገድ ጻፈው ብያስቡ አይደለም። እሱን የተንጸባረቀ የሚል ግምት አለኝ። እንግዲህ አሁን ወደ ጽሁፍ ሲቀየር ፋታየር የሚል ቴክኒካል ተርም እንዳለው አወቅኩ። ግን እኔ ዝም ብዬ ነው አንዶሮ ጸጋፋ የነበረው። እኔ ምንድን ነው ያነሳሁት የእኛ ፖለቲካም ማህበራዊ ኑሮም እንግዲህ በጣም ከባድ ነው። ፖለቲካ መተቸትም ምንም አሁን እየተለመደ መጣ እንጂ በጣም ከባድ ነው ታውቂዋለሽ። ምናልባት ከዛ ገገናኝ ይሆናል። ይህን የጀመርኩት በጣም ኮተቤ ነው፣ ኮሌጅ ስታ እየተማርን ማለት ነው። እዛ ስንማር የስነ ጽሁፍ ፕሮግራሞች ማስፋት ነበር እና ለዛ የፕሮግራሙ አዘጋጅን የፕሮግራሙ መሪ ምናምንም ሆኜ አገለግል ነበር እዛ ጊዜ እና ጽሁፎችን መጻፍ ፈለግኩኝ። እና ግቢው ላይ የሚከናወነው እያንዳንዱ ተማሪ ከአስተማሪ ጋር ያለው ግንኙነት፣ ግቢ ውስጥ ያለው እያንዳንዱ ሁነት በሙሉ ኢምፕረስ ያደርገኝ ነበር እና ይሄ እኮ ማለት አለማችን ነው ለኛ እና ይሄን እኮ ሰነድ መሆን ይችላል በሚል የግቢው ሁኔታ ለመጻፍ ሞከርኩና ስጽፈው እንግዲህ ያ የዛ ግቢ ፖለቲክስ ነበረ። እዛ ግቢ ያሉትን ባለስልጣናት ይነካል፣ ኮሌጅን የሚያስተዳድሩት እንደገና ደግሞ ተማሪዎችን ይነካል፣ ዲኖችን ይነካል፣ ሲስተሙን ይነካል፣ የመሳሰሉት ነገሮች እና እሱን ጽሁፍ ጽፌ መድረክ ላይ ሲወጣ በጣም ብዙ ሰው ወዶት ነበረ። አልተለመደም፣ እውነት ነው። እሱ መነሻዬ ነው ብዬ አስባለሁ። ወደ ውጭ ደግሞ ስወጣ ይሄ ሀገር የሚባለው ነገር እንግዲህ ለእኔ ሰፊው ዓለም ነው። ልክ በዛ መንገድ ነው የመጣው። አሁን መክት የፓርቲውን ስብሰባ ስፖንሰር ያደረገውን ቢራ ሲጠጣ ውሎ ማታ ማታ የእንትንን ብሔር ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ወሰን የመክትን ፉከራ ተቀብሎ የራሱን ብሔር እየጠራ የእንትንን ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ይታያችሁ፣ ዜጎቿ እየተቀባበሉ ገደል የሚከቷት ሀገር። እኔማ ይች ኢትዮጵያ 80 ምናምን ገደል ከየት አምጥታ ትገባ ይሆን እላለሁ። ኢትዮጵያ ማለት የሆነች ሴትዮ የምትመስላችሁ ሰዎች ግን ተመለሳችሁ ትምህርት ቤት ብትገቡ መልካም ነው።
እንዴ ኢትዮጵያ ማለት እኮ እኔ መከት ወሰን እማማርገጫቸው ጥሩምባ የሚነፉት ጋሽ ደርሶ የቀበሌው ሊቀመንበር ጋሽ ጣሰው ነን። ጥያቄ ምን ጠይቀውም የምንመልሰው እኛው ነን። ሀገራችንን ንውደድ የሚል መፈክር የሚለጥፍ ሰውዬ አጥሩ ስራ የተቀመጠ ለማኝ በቆመጣ አባሮ መፈክሩን ሲለጥፍ አይቻለሁ። እንዴ ያ የተባረረው ሰውዬ አህጉር ነው እንዴ? መምህርትና የጥበብ ሰው እፀገነት ከበደ እንጎቻ በሚል ርዕስ አጫጭር ታሪኮችን ያዘ የህፃናት መጽሐፍና ሲዲዎችን ከዚህ ቀደም ያሳተመች ሲሆን ማለዳን መናፈቅ በሚል ርዕስ ሁለተኛ መጽሐፏን በቅርቡ ለአንባቢያን ለማድረስ በዝግጅት ላይ ነች። በተለያዩ መድረኮች ከምታቀርባቸው ወጎች በተጨማሪ ተወልዳ ባደገችበት አዲስ አበባ ከተማም ቃልና ዜማ በሚል መድረክ የስነ ጽሑፍ ዝግጅቶችን ታሰናዳለች። መድረክ ላይ በመታቀርባቸው ሽሙጥ ተቀመስ ወጎቿ ከታዳሚው ዘንድ የምታገኘው አድናቆት ከፍተኛ ቢሆንም የሚተቿት እንዳሉም ትናገራለች። ነገር ግን ትላለች እፀገነት፣ በዚህ ዘመን እንደተከሰተ እንዳንድ ሰው የሚሰማኝን ስሜት በሚሰማኝ መንገድ ማውጣት ካልቻልኩ ምንድን ነው ፋይዳው ስትል ትጠይቃለች። ከዛ በኋላ ሀገሪቱ ውስጥ የሚከናወኑ እያንዳንዱ ነገር ይመለከተኛል እንደ አንድ ዜጋ ማለት ነው። እንደገና ደግሞ በዚህ ዘመን እንደተከሰተ እንደ አንድ ሰው የሚሰማኝን ስሜት በሚሰማኝ ነገር ላወጣ ካልቻልኩ ምንድን ነው ፋይዳው? ምክንያቱም እያንዳንዱ ሰው በዛ ዘመን ሲከሰት ዋጋ አለው። ሮ ለመሞት አይደለም ይህንን ነገር ማድረግ አለብኝ የሚል ሀሳብ ነው የመጣብኝ። በነገሮች ላይ ዶክተር አብይ ስልጣን ላይ ከመምጣት በፊት ነው እኔ መድረክ ላይ ወጣ የነበረው እና የምታዘባቸውን እያንዳንዶቹ ነገሮች ይዤ መድረክ ላይ መውጣት ጀመርኩ ማለት ነው። ልክ ከመድረክ ስወርድ ጀምሮ የሰዎች ማስፈራሪያ ይከተለኝ ነበረ ከጀርባ። እንዴት እንደዚህ ልብሰሽ ትወጣለሽ? ነገ እስር ቤት በመጣብቅሽ ታስወርድ ነው እንዴ? ምናምን ሁሉ ይላሉ። በቀልድም የመረም ተቆርቆረውልኝ ማለት ነው። አስቸጋሪ ነገር አለው ግን እንደነገርኩሽ ነው ላለሁበት ዘመን ኮንትሪቢዩት ማድረገው ይሄንን ከሆነ ማድረግ አለብኝ። ደግሞ እያንዳንዱ ነገር ዋጋ ያስከፍላል። በነጻ የሚገኝ ነገር የለም። የምፈልገውን ለውጥ ሀገሬ ላይ ማየት ከፈለግኩኝ ከኔ የሚከፈለውን ትንሽ ነገር መክፈል አለብኝ። ስራዎችን በተመለከተ ያው እንደነገርሽን ቀደም ብለሽ የጀመርሽበት ሁኔታ ነው ያለው። ሰዎች እንግዲህ የሚያደንቁም ሊኖሩ ይችላሉ፣ እንዳልሽው የሚነቅፉም ሊኖሩ ይችላሉ። እንደ የተለየ ገጠመኝ ወይም ደግሞ የታዳሚውን ምላሽስ እንዴት አገኘሽው በእነዚህ የመድረክ ስራዎች ላይ? እንደነገርኩሽ በዛ ስምንት መድረክ ላይ ከወጣ በኋላ የሰው ፊድባክ እንደዚህ ይሆናል ብዬ አልገምትም። በጣም ብዙ ሰው ይወደዋል። መጀመሪያ ትንሽ ቻሌንጂንግ ነበረ፣ ምክንያቱም የማቀርብበት መንገድ አዲስ ከመሆኑ የተነሳ ማለት ነው። አንዳንድ ሰው በግልጽ የሚጽፍልኝ ሰው ነበረ፣ ምንድነው ደግሞ አንቺ ደግሞ ከየት መተሽ ነው የምትቀባጥሪው አይነት ነገር የሚልክልኝ ሰው ሁሉ ነበረ። ግን እንደዛም ሆኖ ሰው በጣም ወዶት ነው እያንዳንዱን ነገር ይከታተል ነበረ፣ እያንዳንዱን ቪዲዮ መድረክ ላይ የሚጨምር ማለት ነው። የተለየ ምንም ገጠመኝ የለኝም። ግን ብዙ ጊዜ ታዳሚያንም ሆነ ተመልካች ከተመለከተ በኋላ የሚሰጠው ፊድባክ አንዳንድ ጊዜ ግራ ያጋባኛል። ያው ስናገር ለተሌና ለተሌ ብዬ አይደለም የምናገረው ነገር እንደ ማህበረሰብ መታረም ያለበትን ነገር እንደ መንግስት ሊጠበቅበትን ነገር ነው ለመናገር መሞክረው እና ብዙ ጊዜ ሰዎች ሲጽፉ ኮሜንት ስለማይና ስለሚገርመኝ ነው። ነገረቻቸው ልክ ልካቸውን አለቻቸው ምናምን የሚል ነገር አለ አያለሁኝ። በጣም 90% ያህሉ ወደ ራሱ አይወስደው። እኔ ሰው ራሱ ዞር ብሎ እንዲያይ ነው፣ እኔንም ጭምር ራሴን ማለት እንዴት ነው እየሄድን ያለነው ነገር፣ እያሰብን ያለነው ነገር እንዴት ነው፣ አመለካከታችን የመሳሰሉት ነገሮች። ጥያቄ መጠየቅ ነው ዋናው አሳቢ፣ ሰዎች ጥያቄ እንዲጠይቁ ማድረግ። ብዙ ጊዜ እንደዛ ሲሆን በቃ መሳቅ ላይ ነው ማለት ነው ሰው ሀሳቡን የሚወሰደው፣ ዋናውን ነጥቤን አልነካልኝ ማለት ነው የሚል ሀሳብ ይመጣብኛል። እዛ ውጪ የአብዛኛው ሰው ፊድባክ በጣም የሚያበረታታኝ ነው። አሁን አከራያችን ማማርገጫቸው ወሰን ጠመንጃ መወልወሉን ትቶ ጥያቄውን በሰላማዊ መንገድ እንዲያቀርብ ቢጠይቁትም እሱ ግን እርስዎ ያን ሁሉ ቢላ የሽንኩርት የስጋ እያሉ ሲያከማችሁ ማን ጠየቁት? ማን ጠያቂ ማን መላሽ ሊሆን ነው ካለ በኋላ መወልወያ ጨርቅ ሲቀየር እኛ ጎረቤቶቻቸው ስጋት ላይ ወደቀ። እንግዲህ ወሰን ትጥቄን ከምፈታ ትዳሬን ብፈታ ይቀለኛል ብሏል። በእርግጥ ያልተረዳው ነገር ትጥቅ የታጠቀ ሁሉ አሸናፊ ቢሆን ኖሮ ብሔራዊ ቡድናችን እንዲህ ሱፍ እስኪቀረው እያስታጠቅ ነው ድል በድል ያደርገን ነበር። የ
ያው ትጥቅ ስለማይሰራ ከብሔራዊ ቡድኑ ይልቅ ብሔራ አረቄ ህዝቡን በተሻለ ያሳንደው ን ወሰን እና መክት ማማርገጫቸው በተደጋጋሚ ወጎችሽ ላይ የኡነታውን ዓለም ወክለው የሚቀርቡ ገጽ ባህሪዎች እነዚህ ናቸውና እንደው እንዴት መረጥሻቸው ከሌላው ማህበረሰብ ክፍል? ምንድነው እነዚህ ሰዎች ቲፒካል እነዚህኛው ኢትዮጵያ የሚደርሱ ሰዎች ናቸው። እንደምታያቸው በባህሪም በእድሜም በስራም ባመለካከትም በተለያየ ነገር የተለያየ ናቸው። የተለያየ ሀሳብ እንዲሸከሙ ሊፈለፍኝ ነው። እውነተኛው ኢትዮጵያ ጥሩ አሁን የምንጠበበት ግቢ ውስጥ ነው የምንኖረው። በእንደዚህ አይነት ኢንቫይሮንመንት በእንደዚህ አይነት ሰዎች ተከብበን ነው እና እውነተኛው አመለካከት አስተሳሰብ ለነገሮች ያለን ሁኔታ የመሳሰሉት ነገሮች ብቻ ያሉት እዛ ማህበረሰብ ውስጥ ነው የሚል እምነት አለኝ። እውነተኛውን ኢትዮጵያ ለመረዳት እነዛን ሰዎች ማንበብ በቂ ነው። ሌላው ካራክተሮቹን ስመርጣቸው ለምሳሌ ማማርገቻቸው ሁለት ሶስት ሰው አንድ ላይ ተጣቅለው የተፈጠሩ ካራክተር ናቸው። ስማቸውን ከሌላ ሰው ካራክተራቸውን ከሌላ ሰው ለሰሩ ማለት ነው። ሁሉም ገጸ ባህሪያት በዛ አይነት መንገድ የተዋቀሩ ናቸው። ዋናው ነገር ግን ማማርገቻቸው የሚያከራዩ ግቢ ውስጥ ያሉ ተካራዎች ናቸው። በኑሯቸው በየቀኑ በየዕለት ኑሯቸው የሚያሳልፉት እውነት ነው ለማሳየት የሚሞክረው። ያ ግቢ እንመስለው ካልን ኢትዮጵያ ነው። አሁንም ከዚህ ከወጎችሽ ፈርቅ ወቅቱን የተከተሉ ናቸው። ቀደምም ለማንሳት ሞክረሻል። ለምሳሌ የቡሄለት ያበደ ሁሌ ሆ እንዳለ ነው። ጠቅላይ ሚኒስትሩ እርሶ ከመምጣት በፊት ሌሎችም አሉ። እንደዚህ የመሳሰሉ ያንን አካባቢ ወቅቱን በደንብ የሚያቀሰው ያንቺን ወጎች በደንብ ይረዳቸዋል። እዛው ውስጥ ደግሞ የሌለ ሰው ደግሞ ምንድን ነው ያለች ያለችው እች ልጅ የትኛውን ሁነት ነው ያነሳችው የሚለውን ነገር እንዲጠይቅ ምን ያደርጋልና ከዚህ ከወቅታዊ ሁኔታ ውጪ የሆኑ ሽሙጦችን ለመስራት እቅዳለሽ? ወደፊት እነዛን ነገሮች የመለወጥ ሐሳብ ሳለሽ ወይ? ልክ ነሽ። ግን የሳታይር መልኩ አንደኛው መልኩ ይሄ ነው። ባጭር ለመግለጽ ያህል ሳታይር ማለት ማህበረሰብን ወይም አገዛዝን እየተከታተለ የሚያርም ስክሪፕት ማለት እንችላለንና አላማው እንደዚህ ከሆነ ወቅታዊ ነገሮችን ማንሳቱ እንዳለ ይሆናል። አንደኛው መልኩ ነው ለልሽ። እንግዲህ ይሄንን አሁን ያልሽኝን የቪዲዮቹን የመሳሰለውን በወቅት በሚገኝበት ጊዜ ከወቅቱ ካለው ሁኔታ ጋር አጣምሮ መስማት ይቻላል። ከዘመኑ ሲፋፋ ግን ምን ማለት ነው እንደሚያስብ ምንም ጥርጥር የለውም። እና አሁን በቅርቡ መጽሐፍ እያዘጋጀው ነው። ማለዳን መናፍቅ የሚል መጽሐፍ ሳታየር ነው። ግን የወቅቱ የፖለቲካ ሁኔታ፣ የማህበራዊ ኑሯችንን፣ የሰውን አኗኗር የመሳሰሉት ነገሮች የሚነካካ ነው። ሳታየር ነው። ልክ አሁን እጽፋቸው እንደነበሩት ወደ መጽሐፍ ለምንድን ነው ማስቀየሩ ይህን መጽሐፍ ምናምን የሚል ጥያቄ ከሰዎች ሲቀርብልኝ አንቺ ያልሽውን ምክንያት ነበረ ጠቀሴ ነበር። የኔ ወጎች እኮ ወይም የኔ ሳታየር የማቀርበው ነገር ዘመኑ ጋር ይመሳሰላል። ስለዚህ ያው መጽሐፍ እንግዲህ ለሚቀጥለው ዘመን ተብሎ ነገር ነው። ግራ ነው የሚያጋባው። ከዘመኑ ሲፋታ ግልጽ አይሆንም። ለሰው አስቸጋሪ ነው ለመረዳት እና ይህን እንዴት አሳትመዋለሁ አይነት ትግል ነበር ሳደርግ የነበረው እና ብዙ ሰው ምን ኮንቪንስ አደረገኝ፣ ይሄ እኮ የዚህ ዘመን መልክ ነው። ስለዚህ እንደ ሂስትሪ ሊታይ የሚችል ነው። ኢትስ አወር ፓርት ኦፍ ላይፍ ነው። አሁን ያለንበትን ዘመን የሚነካ ለምሳሌ ተከታታይ የፋስፋሰው ከዶክተር አብይ መምጣት በኋላ እስካሁን ያሉት ይህንን ብዙን የሚያስታውሱ ናቸው። እያንዳንዱ ወቅት ላይ ምን እንደተከሰተ ነው። ይህንን ለታሪክ መቀረ ተገቢ ነው የሚል ከሰዎች መከራከሪያ ቀርቦ ነበር። ሰው ዝም ብዬ ሳስበው እውነትም እንደዛ መሆን አለበት የሚል ሀሳብ ነው ውስጥ የተመላለሰ። ከዚያ ወደ መጽሐፍ ተቀይረው ምንድን ያደረግ መሰለሽ፣ በየገጹ ላይ ማስታወሻ የሚያስፈልጋቸውን ነገሮች የግርጌ ጽሁፍ አዘጋጅላቸው። ለምሳሌ የዛሬ 2 ዓመት የጻፏቸው ጽሁፎች ዛሬ ሲነበቡት ለምንድን ነው የምታወራው ያስችላል። ያንን ጥያቄ ለመመለስ ከግርጌ ምን ተፈጥሮ እንደነበረ አፍና ወደ መጽሐፍ ተቀየረ ልሻለሁ። ስለዚህ በዚህ አይነት ክፍሎች የሚቀጥለው ሰው ወይም ከዘመኑ የራቀ ሰው ሲያነበው ሴንስ እንዲሰጠው ማድረግ ሞክሬያለሁ። አንድ ጓደኛዬ ምን አለኝ፣ የፑሽኪን ጎዳና የቸርችል ጎዳና ከማለት የመሀንዲሱን ስም የሰራው መንገድ ላይ መለጠፍ መልካም ነው አለ። እውነት እኮ ነው። የመሀንዲስ በቀለ መንገድ ተብሎ እንደውም ቀበሌ የቤትና የስልክ ቁጥራቸው ሳይቀር መንገዱ ላይ መጻፍ የመሀንዲስ በቀለ መንገድ አድራሻ 02 ቀበሌ የሚለውን ታፔላ አንብባችሁ ጎንበስ ስትሉ የተቆፋፈረ አስፋልት ካጋጠማችሁ ከተኮለኮሉት ድንጋይ አንዱን ታነሱና ጉዞ ወደ 02 ቀበሌ መሀንዲስ በቀለ ቤት ታደርጋላችሁ።
ይሄ ነገር ግን ለሁሉም መፍትሄ ሳይሆን አይቀርም። ስራውን ብቻ ሳይሆን ኃላፊነቱንም እንዲወስዱ ማድረግ። ዛፍ ሲተከል ስማችንን ቢያበቅል ሁሉ ዛፍ ተካ ይሆንም? ሰው የስም ውስረኛ ነው። እና ምንጭ ምስኪን የቤት ስራ በቤት ስራ የሆነች ሀገር ያያያችሁ ወዳችሁና ፈቅዳችሁ ሌላ የቤት ስራ የምትሰጧት ሰዎች በሕግ አምላክ ብለናል። አመሰግናለሁ። አድማጮቻችን፣ የዛሬው የመዝናኛ ዝግጅት የተከታተላችሁትን ይመስል ነበር። ጻይጫኔ ነኝ። መልካም ጊዜ።